እግዚአብሔር አባት ሆይ አመሰግንሃለሁ። ስለዚህ ማለዳ ስምህን እባርከዋለሁ። ምስጋና የሚገባውን አንተን እጠራለሁ። እግዚአብሔር ሆይ በዚህ ማለዳ ከፍ አደርግሃለሁ። በዚህ ማለዳ ስምህን እባርካለሁ። በዚህ ማለዳ መልካምነትን እናገራለሁ። አባቴ ስለሆንክ አመሰግንሃለሁ። አምላኬ ስለሆንክ አመሰግንሃለሁ። ቸርነት ብዙ ስለሆነ አመሰግንሃለሁ። መልካምነት ብዙ ስለሆነ አመሰግንሃለሁ። ይገባሃል ምስጋና፣ ይገባሃል ክብር፣ ይገባሃል አምልኮ፣ ይገባሃል ስግደት። እግዚአብሔር ሆይ ተባረክ። ስለዚህ ማለዳ እናመሰግንሃለን። የነቃነው ምሕረት በስቶልን ነው። የነቃነው ቸርነት በስቶልን ነው። እግዚአብሔር ሆይ እናመሰግንሃለን። ሌሊቱን ስለጠበቅከን ስምህ ይባረክ። ከክፉ ስለጠበቅከን እግዚአብሔር አባት ሆይ እናመሰግንሃለን። ከዲያብሎስ ዕቅድ፣ ከዲያብሎስ ሴራ፣ ከዲያብሎስ አሰራርና ተንኮል ስለከለልከን እናመሰግንሃለን። ስለጋረድከን እናመሰግንሃለን። ስለጠበቅከን እናመሰግንሃለን። እግዚአብሔር ሆይ ደግሞ በዚህ ማለዳ እናመሰግንሃለን። ይህንን ማለዳ ይህንን ቀን ላንተ አሳልፈን እንሰጣለን። ለታመኑ እጆች አሳልፈን እንሰጣለን። በዚህ ቀን ላይ አንተን ማክበር እንፈልጋለን። በዚህ ቀን ላይ አንተን ማንገስ እንፈልጋለን። በዚህ ቀን ላይ አንተ በሕይወታችን ላይ እንድትደምቅ እንፈልጋለን። ቃልህ እንደሚናገር በምሳሌ መጽሐፍ ምዕራፍ 18 ቁጥር 10 ላይ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ይላል እንደሚል እግዚአብሔር ሆይ በዚህ ቀን ላይ ወደ አንተ እንሮጣለን። ስምህ የጸና ግንብ ነው። እግዚአብሔር ሆይ በሽታ የማይነካው ግንብ ነው። ጠላት የማይሰብረው ግንብ ነው። የጠላት አሰራር፣ የጠላት ፍላጻ፣ የጠላት ተንኮልና ሴራ የማያፈርሰው ግንብ ነው። የእግዚአብሔር ስም የጸና ግንብ ነው። ስሙ ማንነት ነው። ስምህ እግዚአብሔር ያንተ ማንነት ነው። ስምህ እግዚአብሔር አባቱ አባትነትህን ያሳያል። አዳኝነትህን ያሳያል። ፕሮቴክት የምታደርግ መሆንህን ያሳያል። የምትመግብ መሆንህን ያሳያል። የምታድን መሆንህን ያሳያል። ስምህ ማንነትን ይገልጻል። ስምህ ስልጣንህን ይገልጻል። ስምህ እግዚአብሔር አባቶይ ያንተን ባህሪና ያንተን እግዚአብሔር አባቶይ ማንነት ያሳየናል። ዛሬ የምንሸሸገው ገንዘብ ወዳለው ሰው አይደለም። እግዚአብሔር ሆይ የምንሮጠው እኛን ሊያድን ወደሚችል መሳሪያ ወደ ታጠቀ አካል አይደለም። እግዚአብሔር ሆይ ዛሬ የምንሮጠው ወደ አንተ ነው። ስምህ አንተንን ይገልጻል። ስምህ ማንነትህን ያሳያል። እግዚአብሔር ሆይ በዚህ ቀን ላይ በኢየሱስ ስም ወደ አንተ ከፍ እንላለን፣ እንሮጣለን። ከጠላት ሐሳብ እንድናለን። ከዲያብሎስ ዕቅድ እንድናለን። እግዚአብሔር ሆይ ጸልያለሁ በጌታ በኢየሱስ ስም ከየትኛውም ከዲያብሎስ ሐሳብ በአንተ ስም አመለጥን። በስምህ ስልጣን አመለጥን። ጠላት በሕይወታችን፣ በዘመናችን፣ በትዳራችን፣ በቤተሰባችን፣ በሥራችን፣ በመግባት በመውጣታችን በሚያስበው በሚያሴራው ሴራ ሁሉ ዛሬ በስምህ ስልጣን በኢየሱስ ስም አመለጥን። ዛሬ በስምህ ስልጣን በኢየሱስ ስም አመለጥን። ይህንን የጸና ግንብ የሆነውን ስምህ ፈጽሞ ሰብሮ ሊገባ አይችልም። ትዳራችን በዚህ ስም የተጠበቀ ነው። ሕይወታችን በዚህ ስም የተጠበቀ ነው። መግባት መውጣታችን በዚህ ስም የተጠበቀ ነው። ይህ ብቻ አይደለም። በጌታ በኢየሱስ ስም የኛ የሆነ ነገር ሁሉ በዚህ በጸና ግንብ በሆነው በእግዚአብሔር ስም የተጠበቀ ነው። በኢየሱስ ስም የተጠበቀ ነው። አባቶ እናመሰግንሃለን። ቀናችን በስምህ የተጠበቀ ነው። ሕይወታችን በስምህ የተጠበቀ ነው። ጤናችን በስምህ የተጠበቀ ነው። የኛ የሆነ ነገር ሁሉ በኢየሱስ ስም የተጠበቀ ነው። በኢየሱስ ስም የተጠበቀ ነው። መንገዳችን በስምህ የተጠበቀ ነው። ጉዟችን በስምህ የተጠበቀ ነው። ልጆቻችን በስምህ የተጠበቁ ናቸው። እግዚአብሔር ሆይ ጤንነታችን በስምህ የተጠበቀ ነው። ዛሬ አንዳች በጌታ በኢየሱስ ስም ይህንን ስም አልፎ የሚነካ ኃይል የለም። ይህንን ስም አልፎ የሚነካ ኃይል የለም። ይህንን ስም አልፎ የሚነካ የጠላት ፍላጻ የለም። በእግዚአብሔር ስም እንቃወማለን። በኢየሱስ ስም ጠላቶቻችን ይበተናሉ። በእኛ ላይ ሴራ ያሰቡ፣ በእኛ ላይ ተንኮል ያሰቡ፣ የእኛን ውድቀት ያሰቡ፣ በክፉ ሐሳብ የሚመሩ፣ በክፉ ሐሳብ የተያዙ፣ በዲያብሎስ ዕቅድና ሐሳብ የተያዙ
የትኛውም በጌታ በኢየሱስ ስም የክፉ አስተሳሰብ ያለባቸውን ዛሬ ሐሳቡን እንቃወማለን። ዛሬ ሴራውን በኢየሱስ ስም እናፈርሳለን። እግዚአብሔር እርሱ አባታችን ነው። ወደሱ እንሮጣለን፣ ከፍ ከፍ እንላለን። ሁኔታ እያለ ከፍ ከፍ እንላለን። ጠላት እያየ ከፍ ከፍ እንላለን። ውድቀታችንን የሚፈልግ እያለ፣ ሞታችንን የሚፈልግ እያለ፣ ማጣታችንን የሚፈልግ እያለ ፊት ለፊት እያየ በኢየሱስ ስም ከፍ ከፍ እንላለን። በኢየሱስ ስም በከፍታ እንኖራለን። ለምን? የእግዚአብሔር ስም የጸና ግንብ ነው። ጠላት ያሰበው በሕይወታችን አይሆንም። በኢየሱስ ክርስቶስ ስም አይሆንም። በቤተሰቦቻችን ላይ አይሆንም። በሥራችን ላይ አይሆንም። በመግባት መውጣታችን ላይ አይሆንም። እግዚአብሔር በሕይወታችን ያሰበው ብቻ ይሳካል። እግዚአብሔር በሕይወታችን ያቀደው ብቻ ይሆናል። በጌታ በኢየሱስ ስም ይሆናል። ጠላቴ ሆይ ዝም በል። ጠላቴ ሆይ እፈር። ዛሬ ለሴራ እምቢ እላለሁ። ዛሬ ለማስፈራራት እምቢ እላለሁ። ዛሬ ለዛቻ እምቢ እላለሁ። ለምን? የእግዚአብሔር ስም የጸና ግንብ ነው። የእግዚአብሔር ስም የጸና ግንብ ነው። ሁኔታ አያናውጠውም። ነገሮች አያናውጡትም። የዲያብሎስ ሴራ አያናውጠውም። የትኛውም ነገር ይህንን የጸና ግንብ የሚያፈርስ ሊሆን አይችልም። የእግዚአብሔር ስም የጸና ግንብ ነው። እናመሰግናለን። ስለሰማህን ተባረክ። ስላዳመጥከን ተባረክ። በቀናችን ላይ አንተ የበላይ ነህ። በቀናችን ላይ አንተ ከፍ በል። እግዚአብሔሩ የጸና ግንብ ስለሆንክ እናመሰግናለን። ፕሮቴክት ስለምታረገን እናመሰግናለን። ስለምትከልለን፣ ስለምትጠብቀን እግዚአብሔር እንዳይነ ብሌን ስለምታየን፣ እንዳይነ ብሌን ስለምትጠነቀቅልን እናመሰግናለን። አንዳች የክፉ ሐሳብ በሕይወታችን ስለማይሰራ፣ አንዳች የክፉ ሐሳብ በሕይወታችን ስለማይከናወን በእኛ ላይ፣ በቤተሰቦቻችን፣ በዘሮቻችን፣ በልጆቻችን በጌታ በኢየሱስ ስም በዘመዶቻችን፣ በወዳጆቻችንና በምድራችን ላይ የታቀደ ክፉ ሐሳብ ካንተ የተነሳ ስለከሸፈ፣ ካንተ የተነሳ ስለከሸፈ፣ ካንተ ጥበቃ የተነሳ እግዚአብሔር አባቱ ስለተመታ እናመሰግናለን። ቸርነትህ ስምህ ይባረክ። የሚገባህን ምስጋና ላንተ እንሰጣለን። የሚገባህን አምልኮ ላንተ እንሰጣለን። አቤቱ ተባረክ። አቤቱ ከፍ ከፍ በል። አቤቱ ተመስገን። አቤቱ ስምህን እንጠራለን። የሚጣፍጠውን ስምህን እንጠራለን። ከማር ይልቅ የሚጣፍጠውን ስምህን፣ የምንድንበትን ስምህን፣ የምንሸሸግበት ስምህን እንጠራለን። እግዚአብሔር ስምህ የጸና ግንብ ነው። በዚህ ስም ታምነን አልወደቅንም። በዚህ ስም ታምነን አልከሰርንም። በዚህ ስም ታምነን እግዚአብሔር አባት አልወደቅንም። ይህንን ስም መመኪያ አድርገን ይህንን ስም ይዘን አልከሰርንም። እናመሰግንሃለን። ሁሌም የሚወራ ስም፣ ለዘላለም ከፍ የሚል ስም እግዚአብሔር ሆይ ብዙ ስሞች እኮ ወድቀዋል። ብዙ ስሞች እኮ ተረስተዋል። ኃያላን እኮ ተረስተዋል። ስሞቻቸው ተረስተዋል። ታሪክ ሆነው ቀርተዋል። ታሪክ ሆኖ የማይቀር ስም፣ ለዘላለም የጸና ስም፣ ለዘላለም የሚውለበለብ ከፍ የሚል ስም ያንተ ስም ብቻ ነው። እናመሰግናለን። ቀናችንን ስለባረክ እናመሰግናለን። ጸሎታችንን ስለሰማ እናመሰግናለን። በሕይወታችን ስላደረግከው ነገር ሁሉ ስሜ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። በዚህ ጸሎት ከተጠቀማችሁ ይህንን ጸሎት ለሌሎች ደግሞ እንዲደርስ ሼር ማድረግ፣ ላይክ ማድረግ ፈጽሞ እንዳትረሱ። ለዚህ ቻናል ምናልባት አዲስ ከሆናችሁ በዚህ ቻናል ላይ ጸሎት እንጸልያለን። የተለያዩ ሪያክሽን ቪዲዮዎችን እንሰራለን። የምንማርበትን ሪያክሽን ቪዲዮ መንፈሳዊ ነገራችሁን ደግሞ ሊያሳድግ የሚችል መንፈሳዊ ትምህርቶችን፣ የእግዚአብሔር ቃል እውነቶችን እንማራለን። ሰብስክራይብ ማድረግ እንዳይረሳ። ወዳችኋለሁ። ተባረኩ።